አሰላሙ አሌይኩም ወረህመቱላ ወበረካቱ ሰላም ጤና ይስጥልን ክብራትና ክብራን አርማጭ ተመልካቾቻችን ሁሉ ሰላም ሁሉ መልካም ከእኛ ጋር ሁሉ ሰላም ነው መደመጥ ያለባቸውን ወሳኝና እጅግ ወሳኝ የሆኑ ሁለት መረጃዎችን ወደ እናንተ የዘነላችሁ ቀርበናል የመጀመሪያው መረጃችን ከሐዋላ ምንዛሬ የተሰማ አዲስ መረጃ አለ የሱን ወደ እናንተ የምናደርስላችሁ ይሆናል በተለይ በአሁኑ ሰዓት በየለቱ እየጨመረ የሚገኘው የዶላር ምንዛሬ ዋጋ ብዙዎችን አስገርመዋል በተጨማሪም ደግሞ በውጭ ንግድ ላይ የተሰማሩ ባለሀብቶች የገበያ ድርሻቸው እያጡ መሆናቸው በዛሬ ዕለት መረጃ ወጥቷል ይህንንም መረጃ እንግዲህ ለእናንተ የምናስቀኛቸው ሲሆን ፕሮግራሙን እስከ መጨረሻው ድረስ ላይክ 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 እያደረጋችሁ እንድትከታተሉ እየጋበዝኩኝ እንዲሁም ለቻናላችን አዲስ ከሆናቸው ሰብስክራይብ ማድረጋችሁን አትርሶ ሀሳብ አስተያየታቸውን ኮሜንት መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን እንግዲህ በዛሬ ወለት አዲስ መረጃ ወጥቷል በውጭ ንግድ ላይ የተሰማሩ ባለሀብቶች ለቻይና ገበያ ምርታቸውን በቀጥታ እያቀረቡ ባለመሆናቸው ምክንያት የገበያ ድርሻቸውን እያጡ መሆኑ ተነገረ የኢትዮጵያ መንግስት ወደ ቻይና የሚሄዱ ኤክስፖርት በሙሉ ክፍያ በንግድ ባንክ በኩል እንዲፈጸም በማድረጉ በዘርፉ የተሰማሩ ባለሀብቶች የገበያ ድርሻቸውን እያጡ መሆናቸውን አስታውቋል። ከዛሬ 8 አመት በፊት የኢትዮጵያ መንግስት ለዓለም ባንክና ዓለም አቀፍ ገንዘብ ድርጅት IMF የተበደረውን ብሮች ክፍያ የሚፈጸመው በንግድ ባንክ ብቻ እንዲሆን አድርጓል ይህንን ተከትሎ በተመሳሳይ ወደ ቻይና የሚሄዱ ኤክስፖርት በሙሉ በንግድ ባንክ በኩል እንዲሆንም ተደርጓል ይሁን እንጂ በዚህ ሁኔታ ውስጥ ለአመታት በውጭ ንግድ ላይ የተሰማሩ ባለሀብቶች የግብርና ምርታቸውን ለቻይና በቀጥታ ሳይሆን በተዛዋዋሪ ነው እያቀረቡ የሚገኙት በዚህ ምክንያት ትርፋማ መሆን ሲገባቸው ለኪሳራ እየደረጋቸው መሆኑን አስረድተዋል የኢትዮጵያ ምርቶችን በቀጥታ ሳይሆን ከሌሎች ጎረቤት ሀገራት እንዲረከብ የተደረገው ቻይና አፈጻጸሙ ዝቅተኛ መሆኑ በውጭ ንግድ ላይ የተሰማሩ ባለሀብቶች በግል ባንክ በኩል ክፍያ እንዲፈጽሙ ባለመደረጉ መሆኑንም ነው ያነሱት መረጃው እንግዲህ ኢትዮጵ ቢዝነስ በዛሬ ውለት አውጥቶታል የሐዋላ ምንዛሪ መረጃ በዛሬ ሁለት ስንት ሲመነዘር ዋለ የሚለውን ደግሞ አሁን ወደ እናንተ የምናደርስ ይሆናል እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆየው? ኩዌት ዲናርን በማስቀደም የምጀምር ሲሆን ቀጣይ የትኛው ይሁን በእናንተ ድምፅ የሚወሰን ይሆናል እንግዲህ በአለማችን በመንዛሬ ደረጃ ቁጥር አንድ የሆነችው የኩዌት ዲናር በዛሬ ዕለት አንድ የኩዌት ዲናር 422 ብር ከ 1 ሳንቲም ሲመነዘር 100 የኩዌት ዲናር 42210 የኢትዮጵያ ብር በጥቁር ገበያ በከፍተኛ ሁኔታ ጨምሮ እየተመነዘረ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል ሌላው የሳውድሪያል ነው እንግዲህ የሳውድ ሪያል ትላንትና የሰጠኋቸው መረጃ ላይ እስከ 34 ብር ከ ገብቶ እንደነበ እንደነበር ቢታወሰም በዛሬ ሁለትም የ40 ሳንቲም ጭማሪ በማድረግ አንድ የሳውድ ሪያል 34 ብር ከ ሳንቲም ሲመነዘር 100 የሳውድ ሪያል የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በዚህ ሰዓት በዚህ ደቂቃ ፍንትው አድርጎ አስቀምጦታል ማለት ነው ሌላው እንግዲህ የአሜሪካ ዶላር ነው በዛሬ ሁለትም አንድ የአሜሪካ ዶላር በከፍተኛ ሁኔታ ጨምሮ አንድ 1,120 ብር ከ ሳንቲም ሲመነዘር 100 የአሜሪካ ዶላር የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ ፍንትው አድርጎ አስቀምጦታል እንግዲህ ክብራን ተመልካቾች እኛ በየሰዓቱ የሚሰጠንን መረጃ አንብበን ነው ወደ እናንተ የምናደርሰው እናንተም ኮሜንት ላይ እየገባችሁ ዲናር ስንት ነው ድርሃም ስንት ነው የአሜሪካ ዶላር ስንት ነው ሪያል ስንት ነው እያላችሁ እርስ በርስ ተነጋገሩ ተመካከሩ እያልኩኝ ሌላው እንግዲህ የኳታር ሪያል ነው በዛሬ ሁለትም አንድ የኳታር ሪያል 35 ብር ከ15 ሳንቲም ሲመነዘር 100 የኳታር ሪያል 3515 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በዚህ ሰዓት በዚህ ደቂቃ ፈንተው አድርጎ አስቀምጦታል ማለት ነው ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው በዛሬው ለተም አንድ የዱባይ ድርሃም በከፍተኛ ሁኔታ ጨምሮ አንድ የዱባይ ድርሃም 35 ብር ከ50 ሳንቲም ሲመነዘር 100 የዱባይ ድርሃም 3550 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ ፍንትዋ አድርጎ አስቀምጡታል ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሪ ዲናር ናት በዛሬ ሁለትም አንድ የባህሪ ዲናር 338 ምንበር ከ40 ሳንቲም ሲመነዘር 100 የባህሪ ዲናር 33840 የኢትዮጵያ በር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የኦማር ነው የኦማር ሪያል በመንዛሪ ደረጃ የአለማችን ቁጥር ሶስት የሆነች ሀገር ስትሆን በዛሬ ለተም አንድ ኦማር ሪያል 327 ብር ከ99 ሳንቲም ሲመነዘር 100 የኦማር ሪያል 32799 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የጆርዳን ዲናር ነው በዛሬው ለተ አንድ ጆርዳን ዲናር 179 ብር ከ80 ሳንቲም ሲመነዘር የጆርዳን ዲናር 17980 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የእንግሊዝ ፓውንድ ነው በዛሬ ለትም አንድ ፓውንድ ስተርሊ 170 ብር ከ 3 ሳንቲም ሲመነዘር 100 ፓንድ ስተርሊ 1730 የኢትዮጵያ በር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው ዩሮ ነው በዛሬ ሁለትም አንድ ዩሮ 143 ብር ከ19 ሳንቲም ሲመነዘር 100 ሮ 14319 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የስዊስ ፍራንክ ነው በዛሬ ሁለትም አንድ ስዊስ ፍራንክ 150 ር ከ22 ሳንቲም ሲመነዘር 100 ስዊስ ፍራንክ 15020 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የካናዳ ዶላር ነው በዛሬ ሁለት አንድ ካናዳ ዶላር 92 ብር 45 ሳንቲም ሲመነዘር 100 የካናዳ ዶላር 9245 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ ፈንተው አድርጎ አስቀምጦታል ሌላው የአውስትራሊያ ዶላር ነው በዛሬ ሁለት አንድ የአውስትራሊያ ዶላር 82 ብር ከ87 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 8287 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የቻይና ይሁን ነው በዛሬ ሁለትም አንድ የቻይና ይሁን 17 ብር ከ40 ሳንቲም ሲመነዘር 100 የቻይና ይሁን 1740 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የስዊድን ክሮን ነው በዛሬ ሁለትም አንድ ክሮን 12 ብር ሲመነዘር ክሮን የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የእስራኤል ሽቅል ነው በዛሬ ሁለትም አንድ የእስራኤል ሽቅል ብር 3275 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው ሌላው የቱርኮች ሌለ ነው በዛሬው ለት አንድ የቱርክ ሌ 3 ብር ከ ሲመነዘር የቱርክ ስልሳ የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ ዌብሳይት ድረገጽ ላይ ያገኘነውን መረጃ ሳንጨምር ሳንቀንስ ለእናንተ አርማጭ ተመልካቾቻችን ጆሮ አድርሰናል ቪዲዮን ላይክ ላይክ ሸርሸር አድርጎት ያል እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስከናችንን እየሰጠን بل لا فيديو اسكا من دجلان. والسلام عليكم ورحمة الله وبركاته